The fundamental cause of the Second World War was deeply rooted in the peace settlements made at the end of World War I. ዋና ምክንያቶች የሚባሉት የሁለተኛ የዓለም ጦርነት እንዲጀመር ዋና ምክንያቶቹ የአንደኛው የዓለም ጦርነት እንዲቋጭ የተደረጉት የሰላም ስምምነቶች ናቸውና ያው ያን የሰላም ስምምነት ሰላምን ያደፈረሰ ወይንም ሰላምን ያጠፋ የሰላም ስምምነት ኤፒስ አግሪመንት ዛት ኢንድስ ኤፒስ የተባለለት አይነት አግሪመንት ነውና ሰላምን ከማምጣት ይልቅ ጦርነትን ያመጣ የሰላም ስምምነት ነው እና as has been argued by many writers the peace settlement sowed the seeds of a future war እና ብዙ ጸሐፊዎች እንደሚሉት ከሆነ ይሄ የሰላም ስምምነቱ ይሄ የሚመጣው ጦርነት እንዲመጣ መንገድ የከፈተ በር ከፋች የሆነ ነው ብለው ይናገራሉ። Public opinion in Italy and Germany was strongly opposed to the peace treaties. በተለይ እነ ጣሊያን እነ ጀርመን በስፋት እንደተቃወሙት ወይንም እንዳልተቀበሉት አይተናል። ይሄንን የሰላም ስምምነት the fascist regimes which came to power in both countries were determined to reverse the peace settlement and restore their lost glory through war and conquest. ምንድነው ወደ ማድረግ የገቡት? ፋሺስት የሆነ አገዛዝ ነው የጀመሩት እነዚህ ጣሊያን ጀርመን። ምክንያቱም በሰላም ስምምነቱ እነሱ የተጎዱትን ለመበቀል ሪቨርስ ለማድረግ እንዲሁም በጦርነቱ ያጡትን ነገር ለማስመለስ ክብራቸውን ለማስመለስ ወደ ጦርነት ነው የገቡት። In Japan also militarist groups who took power in the early 1930s followed a similar policy of achieving greatness through territorial expansion. በጃፓንም የተነሳው የወታደራዊ ግሩፕ ወይንም ሚሊታሪስት ግሩፕ ምንድነው የጀመረው? ተመሳሳይ ፖሊሲ ነው የተከተለው። ሀያልነቱን ለማስመለስ ወይንም የጃፓንን ሀያልነት ለማስመለስ ቴሪቶሪያል ኤክስፓንሽን መውረር፣ ወረራ፣ በወረራ ግዛትም ወደ ማስፋት ነው የገቡት። which targeted በዋናነት ኢስት ኤንድ ሳውዝ ኢስት ኤዥያ ኤንድ ዘ ፓሲፊክ። ጃፓኖች ምስራቅና ደቡብ ምስራቅ እስያ ሀገራትን ነው እስከ ፓሲፊክ ድረስ ያለውን ሀገራት ለመውረር ነው ሙከራ ያደረጉት። thus the aggressive policies of Italian fascists እና ጀርመን ናዚስ ኤንድ ጃፓኒስ ሚሊታሪስት finally forced the world to face another destructive war in the 20th century. ስለዚህ የነዚህ ጭካኔ የተሞላበት አካሄድ የጣሊያን ፋሺስት፣ የጀርመን ናዚ፣ የጃፓን ሚሊታሪስት ግሩፕ ወይንም የወታደራዊ ቡድን የሶስተኛው እልቂት የፈጠረው ሁለተኛው የዓለም ጦርነት እንዲነሳ ነው የሆነው በ20ኛው ክፍለ ዘመን። Japan took the lead in waging aggressive war on its neighbors. ጃፓን በጎረቤቶቿ ላይ ጭካኔ የተሞላበት ጦርነቶችን መክፈት ጀመረች። In September 1931 the Japanese army conquered Manchuria. በመስከረም 1931 የጃፓን ጦር ማንቹሪያን ተቆጣጠረ። ማንቹሪያ ማለት the northern province of China የቻይና ሰሜናዊ ግዛት ናት ማንቹሪያ እና and set up a puppet government named Manchukuo for Manchuria እና ፑፔት ገቨርንመንት ወይንም የራሷን መንግስት ያው ፑፔት ማለት እንደ አሻንጉሊት ጊዜያዊ ትክክለኛ ያልሆነ አገዛዝ ወይንም መንግስት እዛ ጋር አስቀመጠች በሰሜን ቻይና ላይ ማንቹኮ የሚባል እና ቻይና appealed to the League of Nations. ቻይና ምንድነው ይግባኝ ጠየቀች ወይንም እንደዚህ እየተወረርኩ ነው ጃፓን እየወረረችኝ ነው ብላ በዛ ጊዜ ያው ዓለም አቀፍ ሰላም እንዲጠብቅ የተቋቋመ ድርጅት ነበር ሊግ ኦፍ ኔሽንስ እና ለሊግ ኦፍ ኔሽን ጠየቀች፣ አቤቱታ አቀረበች እና when the league condemned Japan as an aggressor and told it to withdraw from the Chinese territory, the Japanese announced their withdrawal from the League of Nations on 27 May 1932.
ሊጉ ምንድነው ያለው? ጃፓን ትክክል አይደለሽም፣ አሁን ቻይናን ከያሽበት ለቀሽ ውጪ ብሎ ትእዛዝ ሲሰጥ ጃፓን እንደውም ከሊጉ ወጥቻለሁ አልፈልግም ብላ ወረራዋን ቀጠለች ማለት ነው። በ27 ሜይ 1933 ከሊጉ ዊዝድራው አደረገች ጃፓን። ስለዚህ further aggressive expansion of Japan against China finally led to the outbreak of open war between Japan and China in July 1937። ይሄ የበለጠ ጭካኔ የተሞላ ኤክስፓንሽን ጀመረች። የበለጠ መውረር ከሊግ ኦፍ ኔሽን ወጥታ እንደፈለገች መሆን ጀመረች፣ መውረር ጀመረች። በመጨረሻ በቻይናና በጃፓን መሃል ጦርነት እንዲከፈት አደረገ በጁላይ 1937። The Japanese boldness in their acts of aggression since 1931 encouraged Italy to make a similar move against Ethiopia። የጃፓን ጎልቶ መታየት ቻይናን በመውረሯ ጎልቶ መታየት በሌላ በኩል ጣሊያን ኢትዮጵያን እንድትወር ያነሳሳት ወይንም ያነቃቃት ተግባር ነበር እና in December 1934 the fascists unleashed the WWII incident which was followed by a full-scale invasion of Ethiopia in October 1935። ከዛ በ1934 የፋሺስቶች የወልወሉ ኢንሲደንት የሚባለው ወይንም የወልወል ክስተት የሚባለውን አደረጉ ማለት ነው። በመጨረሻም በኦክቶበር 1935 ኢትዮጵያን መውረር ጀመሩና ኢምፔረር ኃይለ ሥላሴ አፒል ቱ ዘ ሊግ ኦፍ ኔሽንስ upon which the league condemned Italy as an aggressor and imposed certain sanctions on it። በኢትዮጵያን በኩል ምንድነው ያደረጉት? አጼ ኃይለ ሥላሴ ይግባኝ ነው የጠየቁት ሊግ ኦፍ ኔሽንን። ያው ሊግ ኦፍ ኔሽን እንደዚህ የዓለም ሀገራት ተሰባስበው የተስማሙበት አባል የሆኑበት ነበር። የተለያዩ ሀገራትና ሰላምን ለማስጠበቅ ያለምን ነበርና ለሊግ ኦፍ ኔሽን ይግባኝ ያለ ጠየቀ፣ አቤቱታውን አቀረበ። ሊግ ኦፍ ኔሽኑም አየና ጣሊያን ጥፋተኛ ናት፣ እንደዚህ ማድረግ የለባትም፣ ጣሊያን ላይ ሳንክሽን እገዳዎችን የተለያዩ ማዕቀቦችን ጣለ። but the league's action did not stop Mussolini from his military conquest in Ethiopia። ነገር ግን ሊጉ ያስቀመጠው ማዕቀብ ሊጉ ያወራው ነገር ሙሶሊኒ ከመጤፍም ሳይቆጥረው ቀጠለ፣ ወረራውን ቀጠለ ኢትዮጵያ ላይ እና he achieved a quick victory over Ethiopia by using poison gas which was against international law። እና በኢትዮጵያ ላይ ለጊዜውም ቢሆን ድል ለመቀዳጀት ቻለ። እንዴት? መርዛማ ጋዝን በመጠቀም መርዛማ ጋዝ በጦርነት መርዛማ ጋዝ መጠቀም እንደማይቻል በኢንተርናሽናል አግሪመንት an international agreement of 1925 had forbidden the use of poison gas። በጦርነት ሆነ በማንኛውም አይነት ሁኔታ ሰውን ለማጥቃት መርዛማ ጋዝም መጠቀም አይቻልም ተብሎ የተደነገገ ነበር በ1925። ያንን ዓለም አቀፍ ሕግ በመጣስ ያ መርዛማ ጋዝ በመጠቀም ኢትዮጵያን ለጊዜውም ቢሆን ሊያሸንፋት ችሎ ነበር ሙሶሊኒ እና Italy had signed this agreement but Mussolini had no intention of keeping it። ጣሊያንም ይሄንን መርዛማ ጋዝ ያለ መጠቀም ስምምነትም የፈረመች ነበር፣ ግን ሙሶሊኒ ግድ አልሰጠውም፣ ተጠቀመ ኢትዮጵያውያን ላይ እና in fact large stocks of mustard gas had been sent to Eritrea prior to 1935 ready for use in the war against Ethiopia። እና ብዙ መጠን ያለው ማስታርድ ጋዝ ወይንም ይሄ መርዛማው ጋዝ ፖይዘነስ ጋዝ ወደ ኤርትራ ገባ በኢትዮጵያ ጦርነት ላይ ለመጠቀም እና in May 1936 the Italian army led by Marshal Badoglio occupied አዲስ አበባ። በሜይ 1936 የጣሊያኑ ጦር በባዶግሊዮ የሚመራው በማርሻል ባዶግሊዮ የሚመራው የጣሊያኑ ጦር አዲስ አበባን ተቆጣጠረ። on the whole the failure of the League of Nations and the Western powers to take effective action against militarist Japan and fascist Italy for their criminal acts in Manchuria and Ethiopia meant the end of collective security and
ሪተርን ኦፍ ዘ ኦልድ ፕሪንሲፕል ኦፍ ማይት ኢዝ ራይት እና ይሄ እነዚህ ምክንያቶች ተደምረው የሊግ ኦፍ ኔሽን አለመቻል፣ ሰላምን ማስጠበቅ አለመቻል እና ያንን የሊግ ኦፍ ኔሽንን ሀሳብ ወይንም ቅጣት ሲተላለፉ መቅጣት አለመቻል እንዲሁም የዌስተርን ፓወሮች የሀያል ሀገራት የሚባሉ የምዕራባውያን ጉልበት አለመኖር የጃፓንን የፋሽስት ኢትሊን በጃፓን በቻይና ላይ ያደረገችውን ኢትሊ በኢትዮጵያ ላይ ያደረገችውን ትክክል ያልሆነ መንገድ መግታት አለመቻል በኋላ ሊግ ኦፍ ኔሽን አቅም እንዲያጣ በቃ ፍትህ የለም ወደ መባል እንዲደርስ እና የድሮ አባባል ወደ ድሮ አባባል የተመለሱበት ነበር። የድሮ አባባል ማይት ኢዝ ራይት፣ ሀያሉ ትክክል ነው ወይንም አቅም ያለው ትክክል ነው እንደፈለገ ያደርጋል ማለት ነው። ማይት ኢዝ ራይት ወደሚለው አባባል ተመለሰ አለ። ስለዚህ ዘ ሩል ኦፍ ላው ኢን ኢንተርናሽናል ሪሌሽንስ ኢንቮልቭድ ኢን ዘ ክራይሲስ፣ የህግ የበላይነት አደጋ ላይ ወደቀ ማለት ነው። ፋይናሊ ዘ ሙኒክ አግሪመንት ዚ አቴምፕት ቱ ሳቲስፋይ ሂትለር አት ዘ ኤክስፔንስ ኦፍ ቼኮስሎቫኪያ። የሙኒኩ ስምምነት ደግሞ የሚባል አለ ሂትለርን ለማስደሰት ተብሎ የተደረገ ወይንም ሂትለርን ከሚያደርገው ነገር ቢቆጠብ ተብሎ የተደረገ ስምምነት ነበርና on his way home after the Munich agreement Chamberlain was confident that there would be no more trouble from the Nazis። ያው ናዚ እያደረሰች ያለችው ትራብል አለ ችግር እየፈጠረች ነው ያለችውና ያው ናዚ ያው የጀርመኑ ናዚ ችግር እንዳይፈጠር ሂትለርን ለማባበል አይነት ነበር የሙኒኩ ስምምነት የተደረገውና ቻምበርሊንም እርግጠኛ ነበር ናዚዎች ከዚህ በኋላ ችግር እንደማይፈጥሩ ከዛ ስምምነት በኋላ እና he trusted that Hitler would keep his promises። ሂትለር ፕሮሚሱን ቃሉን ይጠብቃል የሚል እምነት ነበረውና however far from keeping his promises Hitler was encouraged to make further moves። ጭራሽ እንኳን ቃሉን ሊጠብቅ አይደለም ሂትለር የበለጠ ሙቮችን ማድረግ ጀመረ ወይንም የበለጠ ወረራዎችን ማድረግ ጀመረና on 15 March 1939 only 6 months after the Munich agreement Hitler sent his armies into Czechoslovakia and occupied the western part of the country። ከስድስት ወር በኋላ ከዚህ ከሙኒኩ ስምምነት 6 ወር ብቻ ከቆየ በኋላ ወደ ቼኮስሎቫኪያ ጦሩን ላከ እንዲወሩ ቼኮስሎቫኪያን የቼኮስሎቫኪያ ምዕራባዊ ክፍል እንዲወሩ ጦሩን ላከ እና in eastern Czechoslovakia a German puppet state called Slovakia was set up። በምስራቁ በኩል የጀርመን ያሻንጉሊት መንግስት ወይንም ትክክለኛ ያልሆነ መንግስት ስሎቫኪያ የሚባል መንግስት ነበር በምስራቁ ቼኮስሎቫኪያ በኩልና in the same month Hitler turned toward Eastern Europe where he annexed Murmur from Lithuania። ከሉትኒያ መመርን እንደገና ወደ ራሱ አደረገ ወረረ በምስራቅ አውሮፓ በኩል ሂትለር። it was clear that Poland would be the next victim። ከዚህ በኋላ ደግሞ የሚቆጣጠራት ወይንም የሚወራት ፖላንድ እንደሆነች ግልጽ ነበር እና now it became clear to the British and French government that the policy of appeasement had utterly failed። እና ከዚህ በኋላ ብሪቲሽም ፍሬንችም ግልጽ ሆነላቸው ለነዚህ መንግስታት ይሄ የማባበሉ ነገር ውጤት እንደማያመጣ ሂትለርም ማባበል ውጤት እንደማያመጣ ግልጽ ሆነላቸው እነዚህ መንግስታትና though Chamberlain himself still hoped he could get a firm agreement with Hitler። አሁንም ቻምበርሌን ከሂትለር ጋር ስምምነት ላይ ደርሳለው የሚል ሐሳብ ነበረውና therefore they decided to increase their armaments and also pledged themselves to give military assistance to Poland, Greece, Romania and Turkey if these countries were invaded by Nazi Germany። እና ምንድነው እነ ቻምበርሌን ለማድረግ ያሰቡት እነ ፖላንድ እነ ግሪስ ሮማኒያ እንደ ቱርክ ያሉ አገራት በናዚ ጀርመኒ እነዚህ ነገራት ለመውረር የሚመጡ ከሆነ
ለነዚህ ሀገራት ድጋፍ፣ የጦር ድጋፍ፣ የመሳሪያ ድጋፍ እንደሚያደርጉ ቃል ገብተው ነበርና moreover despite mutual distrust between the Soviets and the Western powers the latter wanted to consolidate the anti-German alliance by including Soviet Russia አሁን ምንድነው ያደረጉት ራሽያን ወይንም ሶቪየት ሩሲያን ወደ ራሳቸው በኩል በማድረግ አንቲ ጀርመን አሊያንስ ወይንም ጀርመንም የሚደግፍ ለማሳጣት ነበር መሞከር የጀመሩትና when they requested the Soviet Union to join them against the Nazis the Soviet leader Joseph Stalin asked in effect a free hand for the USSR in Eastern Europe እና ሶቪየት ዩኒየን ወይንም ሶቪየት ህብረት ጀርመን ናዚ ጀርመንን እንዳደገፍ በዚህ በእኛ በዚህኛው በኩል እንድትቆም ከናዚ ጀርመን በተቃራኒ በኩል እንድትቆም ጥያቄ ሲያቀርቡላት ለሶቪየት ህብረት የሶቪየት ህብረቱ መሪ ጆሴፍ ስታሊን ምንድነው ያለው ፍሪ ሃንድ ይሰጠኝ ፍሪ ልደረግ እንደፈለኩ ልውረር አይነት ነገር ነበር ያለው ስፔሻሊ ኢን ዘ ባልቲክ ሪፐብሊክስ ኤንድ ፖላንድ በተለይ ባልቲክ ሪፐብሊክ በሚባሉት እና በፖላንድ ላይ ፍሪ ሃንድ ይሰጠኝ ነበር ያለው ጆሴፍ ስታሊን እና ቻምበርሌን ሪፊውዝድ ቱ አክሴፕት ስታሊንስ ተርምስ ነገር ግን ቻምበርሌን ይሄንን አልተቀበለውም ሲጀመር ወረራን ለማቆም ነበር የነሱ ሐሳባቸው ጭራሽ ወረራ ይቆም ሲባል የናዚ ወረራ ይቆም ሲባል አይ እኔ ሞራለው አይነት ነገር ከናዚ ተቃራኒ እንዲቆምና ቻምበርሌን ይሄን ሐሳብ አልተቀበለውም ነበር ስለዚህ ዚስ ፑሽድ ስታሊን ቱ ተርን ቱ ሂትለር ስለዚህ ይሄ ደግሞ ወዴት ገፋው ስታሊንን በሂትለር ሳይድ እንዲቆም አደረገው ወይንም ራሽያ በሂትለር ሳይድ ቆመች እና the consequence was the agreement known as the Nazi-Soviet Non-Aggression Pact which was signed on 23 August 1934 ይሄም ወዴት አመራ ማለት ነው ናዚ ከሶቪየት ጋር የስምምነት እንድታረግ ስምምነቱ ምንድነው አንዱ ሌላውን ላለማውረር ምንም ማንም ከማንም ጋር አንዱ ወይንም ሌላው ከማንም ጋር ጦርነት ቢያረግ ናዚ ሶቪየትን ላለማውረር ሶቪየትም ናዚን ላለማውረር ሁለቱም ቃል ተገባቡ ወይንም ተፈራረሙ በኦገስት 23 1939 እና in the agreement the two sides pledged to remain neutral if one of them was at war with a third power እና ከማንም ጋር ጦርነት አንዱ ከማንም ጋር ጦርነት ቢያረግ ከጀርመንም ወይና ከራሽያ ከሌላ ጋር ጦርነት ቢያረግ አንዱ ሌላውን ላለማውረር ወይንም ላለመውጋት ነበር የተስማሙት they also agreed to divide Eastern Europe into their spheres of influence እና ሌላ ምን ስምምነት አደረጉ የምስራቁን አውሮፓ ክፍል ወደ የራሳቸው ግዛት ለመውረር ወይንም ለማድረግ አሰቡና in this respect Poland was partitioned into west and east to be occupied by Germany and Soviet Russia ስለዚህ በዚህ አካሄድ ፖላንድን ሁለት ቦታ ተካፍሏት ምዕራቡን በኩል ጀርመን ወሰደች እና ምስራቁን በኩል ደግሞ ሩሲያ ወሰደች in addition Finland and the Baltic Republics of Estonia ላቲቪያ በኋላ ሉታኒያ የምትባለው ማለት ነው were recognized as part of the Soviet sphere of influence እና እነዚህ ሀገራት በተጨማሪ እነ ፊንላንድ የባልቲክ ሪፐብሊኮች በተለይ የኤስቶኒያ ባልቲክ ሪፐብሊኮች ላቲቪያ በኋላ ሉታኒያ የተባሉት የማን ግዛቶች ሆኑ የሶቪየት ግዛቶች በሷ ክልል ውስጥ ሆኑ except its diplomatic value both Stalin and Hitler from the very beginning knew that the pact would have no lasting effect እና ከዲፕሎማሲያዊው ጥቅም ውጪ ሁለቱም ስታሊንም ሂትለርም ይሄ ስምምነታቸው ብዙም እንደማይቆይ ያቃሉ ምክንያቱም አልተማመኑም ወይንም አይተማመኑም ምንም እንኳን ቢስማሙ ብዙም እንደማይቆይ ያቃሉ ለምንድነው ስታሊን calculated that the agreement would give him time to strengthen Soviet military power እና ስታሊን ምንድነው ካልኩሌት አድርጎ የተስማማው ለጊዜውም ቢሆን ምን ይሰጠኛል ጦሬን እስካስተካከል ድረስ ወይንም ጦሬን እስካጠነከር ድረስ ጊዜ ይሰጠኛል በሚል ነው ስምምነቱን የተስማማው ከጀርመን ጋር
ሂትለርም እንደዛ ሂትለር ኦልሶ ዋንትድ ዘ አግሪመንት ቢካውዝ ኢት ውድ ሪሊቭ ሂም ኦፍ ዘ ኒድ ቱ ፋይት ዘ ሶቪየትስ ዋይል ጀርመኒ ፋውት ኤ ዋር ኤልስዌር። ያው ጀርመን ከሌላ ሀገሮች ጋር ጦርነት ላይ ናት እና በዚህ ላይ ሶቪየት ተጨምራ ጀርመንን ብትወጋ ሊዳከም ስለሚችል ስለዚህ ከሶቪየት ጋር ቢስማማ ያንን ያቀልልኛል በሚል ከሌሎች ጋር አሁን ጦርነት ላይ ስላለው በሚል ጊዜ እንዲሰጠው ነውና ዊዛውት ሃቪንግ ቱ ወሪ አባውት ዘ ኢስተርን ፍሮንት አጌንስት ዘ ዩኤስኤስአር። ስለዚህ በምስራቁ በኩል ዩኤስኤስአርን ወይንም ከራሽያ ስጋት ሳይደርስበት እንደፈለገ ለማውረር እንዲያመቸው ነው የተስማማው ሂትለርም እና ዘ ብሪቲሽ ኤንድ ፍሬንች ሊደርስ ሪያላይዝድ ዛት ዘ ናዚ ሶቪየት ፓክት ዲስትሮይድ ዘ ላስት ኦፖርቹኒቲ ኦፍ ስቶፒንግ ሂትለር ዊዛውት ዋር እና በኋላ የብሪቲሽና የፍሬንች መሪዎች ገባቸው ማለት ነው። ምክንያቱም ናዚን ለማቆም የናዚን ጀርመኒን ለማቆም ብቸኛው መንገድ ራሽያን መያዝ ነበር። ራሽያ በእነሱ ጎን ብትሆን ያው ጀርመን ብቻዋን ትሆናለች። ስለዚህ በቀላሉ ጀርመን ወደ ጦርነት እንዳትገባ እና ወደ ወረራ እንዳትገባ ማድረግ ይቻል ነበር። ጭራሽ ሩሲያ ሄዳ በጀርመን በኩል ስትቆም በቃ ያለ ጦርነት ሰላም እናመጣለን ብለው ያሰቡትን አከሸፈባቸው። በት ሂትለር ስቲል ሆፕድ ዛት ዘ ዌስት ውድ ኖት አክት አጌንስት ሂም። ሂትለር አሁንም ምዕራቡ ከሱ በተቃራኒ ይቆማሉ ብሎ አላሰበም ነበር።